atunci, mi s-a mai luat cu Stasemul de atunci, dacă am acceptat cu Iașiu, Ioana de Rosaciu, Ioana de Rosaciu. Îmi place mâncăm, îi cincăm, iar eram la Cacin, Liban de Mântu, unde mâna s-a lăf, am înțeleibăt, Xavier ne mulțumit când se l-a dat Xavier să mă gândesc că zoci și n-a fi putut nebără când se l-a hodă. Când tu Sfântul ai de sărmană, pe Matiu Sfântul Rafa Să, căută Astra Sărbist, spaia să mânt de nebără, Xavier ne mi-căstălu, Rasul, gătacei Iisus Hristos, e nărătaceu, cădusani haureati, e nărătaceu, mălăctână. Ihem, mider sâmbaceu, năgăr, ascătdumă, iau buzăm de nărătaceu. Să lăsime, e tătălăciu, tăunăllăciu, măsău, tăunăllăciu, să lăsime, e tătălăciu, tăunăllăciu, arătaceu. በነገስታት ፊት ለፍርድ ያቆሟችኋል አላቸው። ከአንዱ ከተማ ያባረሯችኋል ወደ ሌላው ሽሹ አላቸው። ብዙ ነገሮችን ዘርዝሮ በዚህ ዓለም ላይ ትርፍ እንደሌላቸው ነገር ግን ሰማያዊ ሀብት እንዳላቸው አስቀድሞ ነግሯቸዋል። ሰማዕታትን ስንዘክራቸው ሳንም ስማቸው ስንጠራ ዝክራቸው ስንዘክር ሁልጊዜ መታሰቢያቸው ስናደርግ በሕይወታቸው ያሳለፉት እንዲህ አይነት ነገር እንደሆነ ከገድላቸው ከሕይወታቸው እንማራለን። የሰማዕቷ የቅድስት አርሴማን ገድሏ እንደሚነግረን የተሰደደችው ከሀገሯ ከሮም የተሰደደች በንጉሱ አማካኝነት የሚደርስባትን መከራ ወይም ደግሞ እንዳትኖር ሊደርስባት ያለውን ነገር ሸሽታ ወጣለች። ወደ ሄደችበትም ስፍራም ሌላ መከራ ገጠማት። መከራ አድራሾቹ ነገስታት ነበሩ። መከራ አምጪዎቹ ነገስታት ነበሩ። ቅድስት አርሴማ ወደ ነበረችበት ወደ አርመን አርሜኒያ ሀገር ማለት ነው። ከሮም ወደ አርሜኒያ ነበርናቸው። እዛ በወቅቱ የነበሩት እዛም ንጉስ ነው፣ እዚህም ንጉስ ነው። በዘመኑ የነበሩ ነገስታት አህዛብ ናቸው። የክርስቲያኖችን አሳዳጆች ስለነበሩ ሕይወቷን ስናይ የተሸከመችው ስም ስላለ ስለዛ ስም ስትል ስለ ስሜ የተጠላችሁ ትሆናላችሁ የሚለውን አንዱ ነገር እናያለን። የተሸከምነው ስም በዓለም የሚወደድ አይደለም። ክርስትና በዓለም ዘንድ የሚወደድ የሚወደስ አይደለም። ምክንያቱም ዓለማችን እንደምናውቀው ምንም እንኳ እግዚአብሔር የፈጠረው ዓለም ቢሆንም ሰይጣን ዲያብሎስ የወደቀበት ደግሞ ዓለም ነው። አሰራሩን የዘረጋበት ዓለም ነው። የራሱ ሰዎች ያሰማራበት ዓለም ነው። የራሱ ስራ የሚሰራበት ዓለም ስለሆነ ዲያብሎስ ሰይጣን ዘመኑ እስኪያከትም ድረስ ይህንን ስም የተሸከሙትን ሲያሳድድ ይኖራል። ክርስትናን የተሸከሙትን ክርስትናው ክርስቲያን ተብለው ተመሳስለው ለመኖር የፈቀዱ አሉ። ስሙን ብቻ ተሸክመው እንደ ስሙ መኖር ያልቻሉ፣ ስሙን ብቻ ተሸክመው በስሙ የሚነግዱ፣ ስሙን ብቻ ተሸክመው ስሙን ለራሳቸው ጥቅም ያዋሉ፣ እነዚህ አሉ። በዓለማችን ላይ ትላንትም ነበሩ፣ ዛሬም አሉ። ስሙ ከብዷቸው ማውጣት አቅተውት ነው እንጂ እንዲሁ ለይስሙላ የስም ክርስትና ማለት ነው። ነገር ግን በእውነት እንኑር ካልን በስሙ እንሰደባለን። በእውነት እንኑር ካልን ስለ ስሙ እንነቀፋለን። ሚነቅፈን አይጠፋም። ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ነቅፈውታልና እስከ መስቀልም ድረስ አድርሰውታልና። ስለዚህም
ይሄንን ስም የተሸከሙት ዋና ኃላፊያቸው የበላያቸው የሚያኖራቸው ተስፋቸው አምላካቸው ራሱ ስሙን የተሸከመው አምላካችን ክርስቲያን ተብለናልና ክርስቶስ አምባችን ነው። ክርስቶስ ተስፋችን ነው። ሞትን ያሸነፈው አምላካችን እሱ ስለሚደርስብን ነገር ሁሉ ያውቃልና በሚደርስብን ነገር ሁሉ ሁልጊዜ ዝም ብሎ የሚያይ አይደለም። ቅዱሳን ሐዋርያት ስለ ስሙ ሁሉ ሲላቸው አስቀድመው በወጡበት ቦታ ሰዎች ደግሰው እንደማይቀበሏቸው ነገራቸው። ሰዎች እያሸበሸቡ እንደማይቀበሏቸው ነገራቸው። እውነቱን ይዞ መሄድ በጣም ከባድ ነው። እውነትን ተናግሮ መኖር እጅግ ከባድ ነው። በዚህ ሐሰተኛ በሆነ ሐሰት በመላበት ዓለም ላይ እውነትን ለመናገር ስለወጡ እውነት ኢየሱስ ክርስቶስ ነውና ስለ እሱ መናገር ስለነበረባቸው የተላሙበትም ዓላማ ያ ስለሆነ የስብከቱ ማዕከልም የክርስቶስ ትንሣኤ ስለሆነ የቅዱሳንም የሰማዕታትም የጻድቃንም ነገር ስናነሳ የትምህርታቸው ማዕከል የኑሯቸው ማዕከል የኢየሱስ ክርስቶስ ትንሣኤ ነው። ኢየሱስ ክርስቶስ ሞትን ድል ነስቶ ባይነሳ ኖሮ እምነታችን ከንቱ ነበር ያለው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ 15 ላይ ከንቱ ነበር እምነታችን። ስለዚህ እምነታችንን ተስፋ ያለው እምነት ያደረገው ኢየሱስ ክርስቶስ የአምላካችን ትንሣኤ ነው። ሞት የመሸነፉ ዜና ነው። እምነታችንን እውነት ያሰኘ ተስፋ ያለው እምነት የሆነው ሁላችንም አንድ ተስፋ ሰንቀናል። አንድ ተስፋ ይዘናል። አንድ ቀን መቼ እንደሆነ አናውቅ። ከዚህ ዓለም በስጋ ሞት እንጠራለን። ዛሬ ነገ እንደሆነ አናውቅ። መቼም ቢሆን ልንጠራ እንችላለን። ያንን ሰዓት ልናውቀው አንችልም። የሚያስመካን አይደለም። ይህንን ስናውቅ ይህንን ስንረዳ በዚህ ዓለም ላይ የሚያስመካ አይደለም። የምንኖረው ኑሮ በእግዚአብሔር ካልሆነ በስተቀር በእርሱ ካልተመካን በስተቀር አይሆንም። አንድ ቀን እንሄዳለን። አንድ ቀን እንጠራለን። የክብርን አክሊል አጎናጽፎ አምላካችን በክብር ካልወሰንን በስተቀር በዚህ ዓለም ላይ የምንኖር ሰዎች አንድ ቀን ጥሪ እንዳለ ሁሌ ልናስብ ይገባል። ለዚህም ቅዱሳን ሐዋርያትን በጠራቸው ጊዜ የነገራቸው ያንን ነው። ስሙን ተሸክሞ መኖር ያስፈልጋል። ስሙ መድኃኒት ስለሆነ እውነትን ተናግሮ መኖር ያስፈልጋል። እውነት እሱ ስለሆነ መልካም የሆነውን ገድል መጋደል ያስፈልጋል። ገድል ተጋድሎ ያሳየን እሱ ስለሆነ መልካም የሆነውን ነገር አሳይቶናልና ቅዱሳንን ያሳያቸው እሱ ፈለጋቸው አምላካቸው እሱን ተመልክተው ነው የወጡት። ጻድቁ አባታችን አቡነ ተክለ ሃይማኖት እቤታቸውን ከፍተው ወጡ። ሄዱ መነኑ ስንል ያስመነናቸው ፍቅሩ ነው። ያስመነናቸው ጥሪው ነው። እውነተኛ የሆነ ጥሪ ስለሆነ ወደ እውነት ስለጠራቸው የነገውን ክብር ስላሳያቸው የነገውን ክብር ባዩ ጊዜ ጥለው ሄዱ ነው የሚለን። ቅዱሳንን ሁሉ ጥለው ሄዱ ያደረጋቸው ያለ ቅድስት አርሴማን ሁሉን ጥላ እንድትሄድ እስከ ሞት ድረስ አንገቷን ለመስጠት የተዘጋጀችው አንገቷን ለሰይፍ ለመስጠት ያልሳሳችው ነገ ያለውን ክብር አስቀድማ ስላወቀች አስቀድሞ ጌታችን ኢየሱስ ክርስቶስ ለቅዱሳን ለሐዋርያቱ የነገረው ስለተረዳች ነግሯቸው ነበረ። ለእነሱ ስለ ስሜ ብሎ ስለ ስሙ ሲሉ መሰደድ አለ። ስለ ስሙ መጠላት አለ። ስለ ስሙ ነገሥታት ፊት ዳኞች ፊት መቆም አለ። የሐሰት ምስክርነት መቀበል አለ። ስለ ስሙ ብዙ ነገር ይመጣል። ምክንያቱም ሐሰት ለመመስከር የዚህ ዓለም ሰው ችግር የለበትም። ሐሰት መስክሮ እውነተኞችን ማስያዝ እውነተኞችን መከራ እንዲጸናባቸው ማድረግ የተለመደ ነውና በዓለም ላይ ነገር ግን ይሄ ለብዙ ሰዎች መፋት የሚሆን ለብዙ ሰዎች መከራ የሚሆን ነገር መስራት እግዚአብሔር ዘንድ ደግሞ ቅጣትን እንደሚያመጣ ማወቅ ያስፈልጋል። ቅዱሳን ሐዋርያት እንዲህ ተባሉ፣ በመሰደድም ተሰደዱ። አንድ ከተማ እንዳይኖሩ ተደረጉ። አንድ ቦታ እንዳይኖሩ ተደረጉ። የተለያየ ስፍራ ሄድ ጀመሩ።
ኢየሩሳሌም ከተሞች እስከ ዕለተ ምጽአት ድረስ አሉ። እዚህ ያሳዳችሁ እዛ ሄዱ፣ እዛ ያሳዳችሁ እዛ ሄዱ ነው ያላቸው። አማኞች የሚኖሩበት ቦታ፣ ክርስቲያኖች የሚኖሩበት ቦታ፣ እግዚአብሔር ለማገልገል የተጠራ ሰው በመንፈስ ቅዱስ እየተመራ የሚሄድበት ቦታ በጣም ብዙ ቦታ ነው እና የትም ቦታ መሄድ ይችላል። ነገር ግን ሲወጡ የጫማቸውን ትቢያ አራግፈው ስለሚወጡ ለዚያ ስፍራ ወዮለት ነው የተባለ። ለዚያ ስፍራ ወዮለት። እውነተኞችን ለሚያሳድዱ ሰዎች ወዮላቸው። ቅዱሳን ሐዋርያትን ቅዱሳን ላይ ክፉ ስለሚናገሩ ሰዎች ወዮላቸው። ምክንያቱም እግዚአብሔር ቃል ገብቶላቸዋልና። እነሱ የጫማቸውን ትቢያ አራግፈው ከዚያ ቦታ ላይ ጥለው ከሄዱ የሚመጣው ገዢው የጨለማ ገዢ ነው የሚመጣው። ቅዱሳን ከሌሉ ጨለማው ነው ያለው፣ ቅርብ ነው ያለው። የእግዚአብሔር ሰዎች ከሌሉ ጨለማው ነው ያለው። እነሱ ከሌሉ የቤተ ክርስቲያን በዚህ ዓለም ላይ መኖር የሚያስፈልገው ለዚህ ቤተ ክርስቲያን በዓለም ላይ ያለችው ቤተ ክርስቲያን ብርሃን ሆና ዓለምን የወንጌልን ብርሃን እያበራች ትኖራለች እስከ ዓለም ፍጻሜ ድረስ። ቤተ ክርስቲያን ጨው ሆና ይሄንን የጎመዘዘውን ዓለም ጣዕም የሆነውን ወንጌል እያስተማረች እንዲጣፍጥ ታደርገዋለች። ብዙ ሰዎች ወደ እግዚአብሔር እንዲመለሱ ታደርጋለች ቤተ ክርስቲያን ማለት ነው። ቤተ ክርስቲያን መኖር፣ የቤተ ክርስቲያን መስፋት፣ የቤተ ክርስቲያን በየቦታው መኖር ያስፈልገናል። የምንቃወመው ሊሆን አይገባም። ልናጠናክረው፣ ልናሻሽለው፣ እንዲኖር ልናረግ የምንችለው ማድረግ አለብን። ምክንያቱም በቅዱሳን ስም የሚሰራው ቤተ እግዚአብሔር የእግዚአብሔር ቤት ስለሆነ እግዚአብሔር የሚወደስበት የሚነገርበት ስለሆነ ሁልጊዜ ቤተ እግዚአብሔር መኖሩን ወደኋላ ልንል አያስፈልግም። ሁሌ ልንደግፈው፣ ሁልጊዜ ያንን ልንከተል ያስፈልጋል። ቤተ ክርስቲያን ባለበት ስፍራ ላይ እግዚአብሔር አለና የእግዚአብሔርን መገኘት እናውጃለን። ቅዱሳን ሐዋርያት ያንን እንደተባሉ ሁሉ ሰማዕቷ ቅድስት አርሴማ የሐዋርያትን ፈለግ እንደተከተለች ወንጌሉም ይነግረናል። ፈለግ ተከትለው ነው ቅዱሳን ሐዋርያት የጌታችን የኢየሱስ ክርስቶስን ፈለግ ተከተሉ። ሰማዕታት ደግሞ የሐዋርያትን ፈለግ ተከትለው እስከ ሞት ድረስ ሄዱ። ሞትም እንኳ ቢሆን ወደኋላ እንደማይሉ ለመሞትም ጭምር ዝግጁ ነን ያለው ቅዱስ ጳውሎስ ለመሞትም ዝግጁ ሆነው ወጥተዋል። ቅዱሳን አባቶቻችን የቀደሙ በረከታቸው ይደርብንና ቅድስት አርሴማ በረከቷ ይደርብንና ዛሬ ስማቸውን ስንጠራ ዛሬ ስማቸውን ስናከብር ያሳለፉትን ነገር እያየን ስለሆነ እግዚአብሔር አምላካችን ሁላችንንም ባለንበት ቦታ ይባርከን፣ ይቀድሰን፣ የሰማዕቷን በረከት ያሳድረን። ይሄ ዘመን ኮሮና አስተማሪ ሆኖ የመጣበት ዘመን ነው። ምንም ይሁን ምን አስተማሪ እንለዋለን። ብዙ ጉዳት እያደረሰ ነው። ብዙ ነፍስ እየቀጠፈ ነው። ብዙ ችግር መጥቷል። ከቦናል። አልቻለም። ሁሉ ወደሚችል ወደ እግዚአብሔር ግን ልንጠጋ ያስፈልጋል። ልንማር ያስፈልጋል። ይሄ መጥቶ ካልተማር፣ ይሄ መጥቶ ንስሐ ካልገባ፣ ይሄ መጥቶ የተጣላነው ሰው ካልታረቀ፣ ልባችን ወደ እግዚአብሔር ሊመለስ ካልቻለ ደግመን ደጋግመን ቃሉ ልንማር በቃሉ ልባችን ልናረሰብ ያስፈልጋል። እግዚአብሔር ይርዳን ሁላችን። ዓለማችን ተወሯል። ምን እንደሚመጣ ነገር ማንም ያው ተወሯል፣ ተይዟል። ጭንቅ ላይ ነው ያለ ነው። ልክ መርከቢቷ ማዕበሉ እያናወጣት እንዳለ አይነት ማለት ነው። ደግነቱ መርከቢቷ ላይ ጌታችን ኢየሱስ ክርስቶስ ነበረ። የትም አልሄደም፣ እዛው ላይ ነበር። የሚጠራው የሚቀሰቅሰው አብሮነቱን ተረድቶ በእሱ የሚያምን ጠፍቶ ነው እንጂ በዚያን ሰዓት አብሮ ነበረ። በመሀላችን አምላካችን አለ። በዚህ ሁሉ ጭንቅ መሀል ላይ እግዚአብሔር አለ። ክብር ምስጋና ለእርሱ። ጥሎን አልሄደም፣ አልተወንም። ዛሬም ተስፋችን አምላካችን አለ በመሀላችን፣ አልተወንም። ለሁሉ ሊደርስ እንደቻለው ሁሉ ለእኛም ሊደርስ ያስፈልጋል። የዚያኔ ጀርባዋ ውስጥ የነበሩትን ምንድን ነው ያላቸው? ለምን እምነት ጎደላችሁ ነው ያላቸው። እምነት ለምን ጎደለ? ስለ እምነት መጉደል ነው። እምነታችን አይጉደል። እንዲህ ባለው ጭንቅ ሰዓት ላይ እግዚአብሔር የለም ልንል አይገባም። እግዚአብሔር አለ። አስጨንቆ ሊወስደን የመጣው አስጨንቆ ወደ ራሱ ሊያመጣን የመጣው ከጥበበኞቹ ምስጢሩን ሁሉ የዘጋው ለዛ ወደ ጨረቃ ከወጡት ምስጢሩን የዘረጋው ለዛ ነው። ምስጢሩን
ዘግቶ ይዞታል መድኃኒቱ መፍትሄው መንገዱ ግን እሱ ብቻ ስለሆነ ለመንገዱ እንመለስ ያስፈልጋል ንስሐ ልንገባ ያስፈልጋል ቂም በቀል ልንተዋ ያስፈልጋል ትላንትና የነበርንበትን ነገር ደግመን ክፉ ልናረግ አይገባም እግዚአብሔር አምላካችን ሁላችንም ይህን ዘመን ያሻግረን ያሻግረን አምላካችን ከክፉ ነገር ሁሉ ይሰውረን ጊዜውን ይባርክልን ይቀድስልን ወደ መጨረሻው መርሃ ግብር እንሄዳለን ታቦቱን እናንተ መሃል አናዞር ስጦታ ወጥቶ መለስ እናደርጋለን ደስታን ሰማ ሁላችሁ እንድትባረካችሁ እሷን በረከት እንድታገኙ ፈልጋችሁ ነበራችሁ ተስፋ አለና ያንን ተስፋ እንድታገኙ ደጅ እንድትጠኑ ሁላችሁ እግዚአብሔርን እንድትለምኑ በዚህ ሰዓት ላይ ዝም ብላችሁ አትይ እግዚአብሔርን ደግሞ ጸልዩ ስለ ሀገር ስለ ዓለም ስለ ራሳችሁ ስለ ሁላችሁ እግዚአብሔር በመህረቱ ይሄን እንልበት ሰዓት ነውና እግዚአብሔር በመህረቱ ይጎብኝልናችሁ አገምሰ ሰማይ